እንደምን አላችሁ ወገኖቼ? ከሶስት ካራክ ቀን በፊት ላይቭ ኮንፈረንስ ላይ የመወያያ ሪስታንስ ተን ነበር። በዛ ላይ የሰጠሁት የነበረው ቃል ኦርቶዶክስ ተዋህዶ የሃይማኖት አባቶቻችን በዚህ ክፉ ቀናችን ለምን ካጠገባችን ሊሆኑ አልፈቀዱም ነበር። ስለ አንድነት ብዙ ጮክ ያለው ስለ ኢትዮጵያዊ አንድነት ከዚህ በፊት በተለያዩ ቪዲዮዎች ተገናኝተን ብዙ ነገር ተባብለናል። ለመላው የኢትዮጵያ ህዝብ አሁንም ደግሜ የምለው እግዚአብሔር ያክብራችሁ። እንደሰማችሁኝ እግዚአብሔር ይስማችሁ። ማንንም የነቀፈኝ ሰው አልነበረም። አሁን ግን ይሄንን ያልኩበት ምክንያት ላይቭ ፕሮግራሙ እየተላለፈ በነበረበት ሰዓት የሚሰጡ ኮሜንቶች ነበሩ በጣም የሚያስቁ ትግሬናት የሚል። ይሄ ከትግሬነት ጋር የሚያገናኘው ነገር ምንድነው? በዚህ መከራ ሰዓት ወገን በስደት ዓለም እየታረደ ባለበት ሰዓት በሀገራችን እትብታችን በተቀበረበት በኢትዮጵያ ምድር ላይ አንገታችን በሰይፍ እየተቀላ ባለበት ሰዓት ወንድሞቻችን በጠራራ ፀሐይ በእናቶቻቸው በር ላይ በጥይት እየተመቱ ይወደቁ ባለበት ሰዓት ንጹሃን ነጻነት ፈላጊ ዜጎቻችን ለኔና ለናንተ ብሎም ለህፃናት ልጆቻችን አዲስቷን ኢትዮጵያ ለመገንባት ለነጻነት ጩኸት ደማቸውን በሜዳ ላይ ያዘሩ ንጹሃን ሰዎች በግፍ በተገደሉበት ሰዓት ላይ ምስኪን ንጹሃን እስረኞች በካቴና ተጠፍረው በእሳት በሚለበለቡባት ኢትዮጵያ ላይ ክርስትና ለምን ከጎናችን አልቆመችም? የሃይማኖት አባቶች ለምን አላገዙንም? ይሄ ነው ትግሬ የሚያስብለው? ክርስትናን ማን ነው የትግሬ ያደረገው? ሲጀመር ንግግራችን ከትግሬና ከጎጃሜ ወይም ከምንም ጋር የሚያገናኘው ነገር የለም። ነገር ግን የሃይማኖት አባቶች በማንኛውም ሃይማኖት የሚገኙ የሃይማኖት አባቶች ከዚህ ትግል ጎን ሊቆሙልን ይገባል ነው። እናት ልጇን በግፍ ተነጥቃ ሬሳ ላይ ቁጭ ብለሽ አልቅሺ ሬሳው ላይ ቁጭ በይ በመትባልባት ኢትዮጵያ ውስጥ የሃይማኖት አባቶች ታቦት ይዘው ወጥተው እግዚኦ ብለው ምእመኑን ሊገዝቱልን እግዚኦ ብለው አጋዚውን ሊገዝቱልን ይገባ ነበር። ይሄንን ነው ያልነው። ይሄ ከትግሬነት ጋር የሚያገናኘው እስኪ ምንድነው? እስኪ እንነጋገር። ስለምንድነው የምናወራው? እኔም የምለው ያኛውም የሚለው በእንግሊዘኛም የሚባለው በጎጃምኛም የሚባለው በጉራጌኛም የሚባለው ሁላችንም የምናወራው ስለ አንድ አርእስት ነው። ሁላችንም ስለምንወዳት ስለዛች ስለ ቅድስት ሀገር ነው። ኢትዮጵያን መልሶ በአንድነት በመከባበር ስለመገንባት ነው። ለዜጎች ነጻነት ለትውልድ ሰላም ስለማስፈን ነው። ለምንድን ነው የምንነጋገርበትን አርእስት የምንቀይረው? ለምንድን ነው ኢትዮጵያዊ ማንነታችንን የምንዘነጋው?
ተሳድበን ወደ ቤት ስንገባ ጎንቦው ላይ ያለው ውሃ ያደረቀበት አባት ባንድ በኩል እናት ባንድ በኩል በየፊናቸው ሲማስኑ ወለው የሚያመጡት ገቢ ኑሮ ላይ ትርጉም ባጣበት ኢትዮጵያ ውስጥ እኮ ነው የምንኖረው ውሃ ከቧንቧ በደረቀበት ዘይት በየሱቁ በማይሸጥበት የኢኮኖሚ ውድቀት ህዝቡን ያጨማደደው ባለበት ሰዓት ላይ እንዴት ነው ዛሬ ሰማን ነቀው የፈሰሰ ውሃ አይታፈስም እየሆነ ያለው ነገር ለሁላችንም ግልጽ ነው መቼ ነው የሚገባል ኢትዮጵያ ውስጥ ረሃብ የለም ኢትዮጵያ ውስጥ ሰው እየተገደለ አይደለም ዜጎች አላበሳቸው እየተጨፈጨፉ አይደለም የሚሆነው የምናየው ነገር በሙሉ እውነት አይደለም ምንድነው ለምንድነው አረሳችንን የምንለቀው አሜሪካ ያለህ ወንድሜ እንደዚህ ዛገር ያለህ ወንድሜ እንደዚህ ልናውቅ የሚገባን ነገር ሁላችንም ማንንም የመጮህ ሱስ ኖሮበት አይደለም መሰዳደብም እኛነታችን መገለጫም አይደለም ሌላ በጣም ብዙ ልናስተጋባው የሚገባ ብዙ ኢትዮጵያዊ ማንነት አለን ብዙ ኢትዮጵያዊ ግብረ ገብ አለን ዓለም ሊያይልን የሚገባ ብዙ ውበት አለን ሀገሪቷ የተፈጥሮ ሀብቷ ከእግዚአብሔር የታደለች ሀገር ስለሆነች ነው በቁማችን ያልደረቅነው ወንዞቻችንን ካሉበት ቦታ ነቅለው ጭነው መውሰድ ስላልቻሉ ነው ዛሬም ጠጥተን እየተነፈስን ያለነው የነበረ ፈርሃ እግዚአብሔራችን አገሪቷ የእምነት ሀገር ስለሆነች እግዚአብሔር በረድኤት በበረከቱ ጠብቆን ነው እስከ ዛሬ የምንተነፍስ ያለ ነው ምን እስኪ ሆን ነው የምንጠብቀው አዎ የሃይማኖት አባቶች ከጎናችን ሊቆሙ ይገባናል እርስ በርስ መከባበር አቅቶን አንዳችን የአንዳችንን ሀሳብ መቀበል አቅቶን የሆነው ነገር ከጎን ፈቀቅ አድርገን የሆነውን እንዳላይ የሆነ እኔ ፖለቲካ አይመለከተኝም እኔ ይህንኛው አይገባኝም እየተባባል እርስ በርስ ስንሻኮት መሀል ገብተው ሀይል ይሉን ይገባል እየወረደብን ያለውን መዓት ከአምላካችን ከዚህ መንግስት ጎን ለጎን ልንጋፋው ያልቻልነውን መዓት አዎ የሃይማኖት መሪዎች ሊያስታርቁን ይገባናል እንዴት በመከራ ሰዓታችን አስታራቂ እናጣለን ይቺ ምስኪን እናት የልጇ ደም ላይ ቁጭ ብለሽ አልቅሽ የተባለች እናት ትናንት ከጉሮሮዋ ነጥቃ ትናንት ልጆቿ ሳይጠግቡ ከመቀነቷ ፈታ መባ የከፈለች እናት ናት ዛሬ ብቻዋን ቆማ እስር ቤት በራፍ ላይ የምትንከራተተው የምታለቅሰው ከዚህ ደም ጎን ከዚህ ግፍ አጠገብ ሁላችንም ኢትዮጵያውያን ሊያንገበግበንና ከአጠገባቸው ልንቆም ይገባል እከሌ እንዲህ ብልሃል እከሌ እንዲህ ብልሃል አሜሪካ ያለ ማንኛውም ሰው በአጠቃላይ ሰላም እና ዲሞክራሲ በሰፈነበት አገር ላይ ነው የሚኖረው የህዝብ ናፍቆት የሀገር ፍቅር ነው ሁሉም በየፊናው የሚያስጮኸው ሁሉም በየፊናው የሚያስጮኸው ይሄ እርስ በርስ የምንተቻችበት ሚዲያ አይደለም ይሄን ሚዲያ በአግባቡ መጠቀም የቻሉ ሰዎች ባይጠቀሙበት ኖሮ ዛሬ የደረሰብንን መከራ ዓለም ባልሰማልን ነበር ዛሬ ይሆን ያለውን ሁሉ ነገር ዓለም ባላወቀልን ነበር አዎ ይጮሃሉ የኢትዮጵያ ውድ ታሪካዊ ዜጎቿ ሀገር ወዳድ ልጆቿ አዎ ዛሬም ለኢትዮጵያ ይጮሃሉ በአንድነት ሁላችንም ለዛች ምስኪን ሀገር በአንድነት እንጮሃለን ይህ የግፍ አገዛዝ እስከሚያበቃ ድረስ የወንድሞቻችን ደም እስከሚመለስ ድረስ ሁላችንም በያለንበት በየፊናችን እንጮሃለን ከዛ በተረፈ ስለ ሃይማኖት አባቶች መነጋገር እቺ ትግሬ ናት የሚያስብል ምንም አይነት ምክንያት የለውም እውነት እንነጋገር ከተባለ የወያኔ መንግስት የክርስትናም ሆነ የየትኛውም አይነት ሃይማኖት የማይገልጸው ስኬል ኤን ቦት የሚል በሰው ደም በሰው አጥንት በመጨፍጨፍ በህዝቦች እንባ በሰዎች ስቃይ የሚረካ እርኩስ መንግስት ነው ይሄንን መንግስት ሁላችንም እጅ ለእጅ ተያይዘን ይሄንን አገዛዝ በቃ ልንለው ይገባል እስከ መቼ ነው እርስ በርስ የምንተቻቸው በር ለበር እየመጡ ይኸው ዛሬ ገብተዋል አይደለም 97 ላይ የነበረው አድማ ያንን እጥፍ እየመለሱልን ያንን ብድር እየከፈሉን ያሉት ውሃውን ሲያደርቁት ዝም
ኢኮኖሚ በላያችን ላይ ሲወደድ ዝም ወንድሞቻችንን ከስራችን እየነጠቁ ሲገሏቸው ዝም ህዝባችን በስደት የአውሬ ራት ሲሆን ዝም ጋዜጠኛ ሚሚ ስብሃቱ ያለችውን ሁላችንም እናስታውሰዋለን። አህዮች ናቸው፣ ኋላ ቀሮች፣ ሪታርድድ ህዝቦች ናቸው። አያችሁ ዝምታችን፣ እርስ በርስ መሰዳደባችን፣ በሌላ ርዕስ ላይ እርስ በርስ መቦጫጨቃችን ኋላ ቀሮች ናቸው ተባለን። ዛሬም ዝም፣ ዛሬም ከዚህ በኋላ እኛ በሌላ በማይመለከተን ነገር ላይ እንተቻቻለን፣ አንልም ዝም። መሳደብ ያለበት ካለ ይሳደብ። ስድብ የማንነት መገለጫ ነው። አርስታችንን ለቀን ሀገር እናት ማለት ነው። የእናታችንን ልብሷን ገፈው ሲያቃጥሉት፣ ባንዲራዋ በአደባባይ ሲቃጠል ቢያንስ ይሄ እንኳን ሊያንገበግበን ይገባል። ትናንት ተወለድ ዛሬ ተወለድ አይደለም። የአምሳ ዓመት አባወራም ሆነ የአስር ዓመት ልጅ የእናት ጨርቅ ተገፎ በአደባባይ ላይ የሀገራችን ባንዲራ ሲቃጠል ይህ ሁሉንም ኢትዮጵያዊ ሊከነክነው ይገባል። ሁሉንም ኢትዮጵያዊ ሊከነክነው ይገባል። ከዛ ባሻገር አሁንም ደግሜ የምለው ለሃይማኖት አባቶቻችን፣ በአጠቃላይ በየትኛውም እምነት ውስጥ በሚገኙ ለሃይማኖት አባቶቻችን፣ ትናንትና ይህ ጭቁን ህዝብ በባዶ እግሩ እየሄደ በልቶ ሳይጠግብ ከልጆቹ ቀለብ ላይ ቆርሶ ለሙዳዬ ምጽዋት፣ ለቤተ ክርስቲያን ግንባታ ብሎም የሃይማኖት ተቋሙን ቀጥ አድርጎ ያቆመው ህዝብ ዛሬ እየደማ ነው። ዛሬ ልጁን ከጉያው እየተነጠቀ ነው። ዛሬ ችግር እያንገላታው ነው። ዛሬ ላይ ቤቱን ተነጥቆ ሜዳ ላይ እየወደቀ ነው ያለው። ኦርቶዶክስ ዳር እስከ ዳር፣ በሃይማኖታችን ዳር እስከ ዳር ሊገዘትልን ይገባል። ሀገራዊ ጸሎት፣ ሀገራዊ እግዚኦታ ሊታወጅልን ይገባል። እደግመዋለሁ፣ ሀገራዊ ጸሎት፣ ሀገራዊ እግዚኦታ በኢትዮጵያ ምድር ላይ ሊታወጅልን ይገባል። የወረደብንን የገባብንን ሰይጣን ከኢትዮጵያ ምድር ላይ ልንነቅለው ይገባል። ህዝባችንን በደም ለወሱት፣ ወንዞቹን በደም አጨቀዩአቸው። ህፃናቱ ማደግ አልቻሉም። እናቶቹ አባቶቻቸው ተነጠቁ። እግዚኦ ልንል ይገባል። እባካችሁ አንድ ሆነን እንጩህ። እግዚኦ ልንል ይገባል። ይሄንን ልናስቆመው ይገባል። ወጣቶቻችንን ወንድሞቻችንን ለዚህ መንግስት አሳልፈን አንሰጥም። በእግዚኦታ ልንገዝታቸው ይገባል። ሃይማኖት ሽፋን ሊሰጠን ይገባል። ኦርቶዶክስ እኛን አቅፋ ልታቆመን ይገባል። መለያየታችን እዚህ ላይ መቆም አለበት። ሁላችንም አንድ ላይ እንሁን። እባካችሁ ስለ ኢትዮጵያ ስንል አንድ እንሁን።